ሜሮንጌትነት እባላለሁ። ገጣሚና ተዋናይት ነኝ። በህይወቴ በጣም ደስ ያለኝ ቀን ከወለድኩበት ቀን ይልቅ ልጄ ምግብ ልትበላ እንደሆነ ያወቅኩበት ቀን። ስማም እንዴት ደስ እንዳለኝ! የሆነ በቃ ሰው የሆነች ነው የመሰለኝ። እዛን ቀን ነው በቃ መውለዴና እናት መሆኔ የታወቀኝና መልሼ ማላገኘው ስሜት አለኝና የህይወቴ ቃና ለውጥ ልጄ ልትበላ ያለች ቀን ነው። በጣም ደስ ይላል።